የሰው ልጅ አእምሮይም ሆነ አካላዊ እድገቱን ከሚገነቡ መንገዶች አንዱ ጨዋታ ነው። ጨዋታ የሰው ልጅ በህይወት እስከ ቆየበት ጊዜ ቅርጹን እየቀየረ አብሮ የሚጓዝ የህይወት ዑደት ነው። በልጅነት አእምሮና አካል ባልዳበረበት ጊዜ ደግሞ አስፈላጊነቱ ካስተውሎታችንም የሚያልፍ መሆኑን የስነ ልቦና ባለሙያዎች ይናገራሉ። 75% የአእምሮ እድገት ደግሞ ሲዳብር ትልቁን ሚና የሚጫወተው ጨዋታ ነው ተብሎ ይታሰባል። ጨዋታ እድሜ የማይገድበው ከጨቅላነት የእድሜ ክልል ተነስቶ እስከ የህይወት ማብቂያ ድረስ የሚቀጥል ቅርጹንና ይዘቱን እየቀያየረ እያደገና እየጎለበተ የሚመጣ ግን ፈጽሞ የማይጠፋ ነገር ነው። በዚህ ሂደት ውስጥ የአእምሮ እድገት እየተገነባ እያደገ ይመጣል። ስለዚህ ጠቅላላ አድርገን ለማየት ስንሞክር በጨዋታ እንቅስቃሴ አማካኝነት ልጆች አካላዊ እድገታቸው ይጎለብታል፣ አእምሯዊ እና የማሰብ አቅማቸው እየዳበረ ይመጣል፣ ማህበራዊ ተግባቦቶቻቸው ከፍ እያሉ ይመጣላቸዋል፣ የስነ ልቦና ብቃታቸው በዚያው ልክ እየጨመረ መምጣት የሚችልበትን እድል ይፈጥርላቸዋል ማለት ነው። ይህ እውነት ከሆነ ህጻናትና ታዳጊዎቻችን ትርፍ ጊዜያቸውን በምን አይነት ጨዋታ እያሳለፉ ይሆን? መጫወት ቤት ተመታጀመ መጫወት ይቻለ ይዋጁ ቤሽክርክሮች ለምንጫወተው ግቢ ውስጥ ካሉ ልጆች ጋር ገመድ ስጫወት ነው ደስ ይላል። ቤት መጫወት ነው ፈልቀው ከልጆች ጋር ገመድ ዝብላ። እኔ ሌላ ትምህርት እማራለሁ ትርፍ ጊዜ ግዕዝ። ፕሮግራም አውጥቼ ቢያንስ ከሰኞ ሮብና አርብን ቲያትር በመስራት ማሳለፍ ይችላሉ። ምክንያቱም ራሴን በተለያዩ ነገሮች ለማሳለፍ ሞክራለሁ። በቲያትር እየሰራሁ ማለት ነው፣ የተለያዩ ቦታዎች በመሄድ ከኩዮቻቸው ጋር ከመጫወት ባለፈ። ግን አብዛኞቹ ልጆች የስልክ ጌም እና የቴሌቪዥን አዘውታሪ ለመሆን ተገደዋል። በብዛት ጌም እጫወታለሁ፣ የስልክ ጌም በቃ በብዛት የሚጫወቱ ጌም። ቴሌቪዥን ማየት ብዙ ጊዜ ያለው ግን ለሁለት ሰዓት ምናምን። በስልክ ጌም እዝናናለሁ፣ በሌላ ነገሮችም በደንብ እዝናናለሁ። ጌም ጫወታለሁ በጓደኞቼ ስልክ። በእናቴ ጫወታለሁ በአብዛኛው በቴሌቪዥን። ብዙ ነገሮች አሉ። በዛ የተነሳ ነው ገብቼ ልጆቼን የሚከላከለው። በደረስኩ ሰዓት፣ ባየዋቸው ሰዓት የማያቸው ነገር እንኳን በልጆቼ በሌላም ልጆች አላልፍም። ከርምርሞት ከእጃቸው የማይላቀቁ ልጆች አሉ። ብዙ ልጆች ለምን እንዲህ ታደርጋላችሁ ብዬ በሚናገርበት አሁን ጎረቤት ውስጥ አይ ቴሌቪዥን እረኛዬ ነው ተይ የሚሉ ወላጆች አሉ። ወላጆች ለእኛም ስብሰባ ላይ የሚያነሱት የቴሌቪዥን የሚያቀርቧቸው ኮምፕሌኖች አሉ። እነሱ ላይ ብዙ ጊዜያቸውን የሚያሳልፉት በዛ ነው እና ይህንን ተቆጡልን፣ ምከሩልን፣ ተናገሩ የሚሉ ልጆች ወላጆች አሉ። ትንሽ የባህሪ ችግሮች አሉ። አንዳንድ ጊዜ ከአካባቢ የሚታዩ ልምዶች ልብስን አሁን መንግስት ራሱ የሰፋውን ልብስ የማጥበብ ስኪን የማድረግ እንዲህ አይነት ነገሮች ይታያሉ። ይሄ ትንሽ ወጣ ያለ ነው። አልፎ አልፎ እንደገና ደግሞ አንዳንድ ጎረምሶች ይሄ በግሩፕ ሆኖ የመደባደብ በሰፈር እንደዚህ አይነት ነገሮች አሉ። ሁሉ ጊዜ ልጆች በአቅራቢያቸው በሚያገኙት ነገር ነው ደስተኛ የሚሆኑት። በአቅራቢያቸው በቂ የመጫወቻ አካባቢዎች ወይም በቂ የመጫወቻ አገልግሎት የሚያገኙበት ነገር ካልተፈጠረ አማራጮችን ይፈልጋሉ። አማራጭ ሲፈልጉ አሁን ባለው ሁኔታ የሚያገኙት ለረጅም ሰዓት ቴሌቪዥን እና ፊልሞችን መመልከት ሊሆን ይችላል፣ ወይም ቪዲዮ ጌሞች ላይ ጊዜያቸውን ማባከል ሊሆን ይችላል። አለዚያም ደግሞ ኢንተርኔት ላይ ለረጅም ጊዜ የማሳለፍ ቴንደንሲው ከፍ እያለ ይመጣል ማለት ነው። ይህ ደግሞ ሲሆን ማህበራዊ ተግባቦታቸው እየቀነሰ ይመጣል። ምክንያቱም እነዚህ የኤሌክትሮኒክስ የመዝናኛ አገልግሎት የሚሰጡ ነገሮች ወይም ግብአቶች ግዑዝ ናቸው፣ ኢንተራክቲቭ አይደሉም። ከልጆቹ ጋር የሚያወሩ ሀሳብ የሚለዋወጡ ወይም ደግሞ የተለያዩ ነገሮችን ሼር የሚያደርጓቸው አይደሉም። ያ በመሆኑ ምክንያት ልጆች የሶሻል ስኪላቸው ወይም ከልጆች ጋር የመግባባትና የመተዋወቅ እድላቸውን እያሳነሰባቸው የሚመጣበት ሁኔታዎች ይፈጠራሉ ማለት ነው። ለልጆች ብቻ የተዘጋጀ በቂ እረፍት ጊዜ ማሳለፊያ አለ ወይ? የቴትስ መዝናናት ትፈልጋላችሁ? እንደ የእድሜያቸው ያቀረምላቸው ጥያቄ ነበር። ምሳሌ አንበሳ ግቢ መመልከት ለእኛ እድሜያችን ከፍ ስላለ ላይሆኑ ይችላሉ፣ ግን እንደ ኤሪና ሞል ወይም ደግሞ የተለያዩ ፓርኮች ጋር ቦታ በመሄድ ንጹህ አየርን በማግኘት መዝናናት እንችላለን ማለት ነው። አንበሳ ግቢ ይጃቃል፣ ኤሪና ሞል ይጃቃል፣ አንበሳ ግቢ ይጃል። ለልጆች መዝናኛ ያለው ቦታ በጣም በቂ አይደለም። አንበሳ ግቢ ይጃቃል። አሁን ጅዋዥዌ የመጫወቻ ስፍራ ቢኖር በጣም ደስ ይለኛል። በቂ ስፍራዎች አሉ ለማለት ይቸግራል። ማለት አሁን ለምሳሌ ፓርኮች እንኳን ሄደን ብናይ ማለት ከኛ ሌላ ነገር ነው እየተደረገ ያለ፣ ፓርኮች ሌላ ነገር ነው እየተደረገ ያለው እንጂ በእኛ እድሜ ላሉ ህጻናት በደንብ ምቹ ቦታ የለም። በቃ በቁጥር በጣም በጥቂት ሁኔታዎች ያሉት እንጂ በቃ ለተማሪዎች በቂ ተብሎ የተዘጋጀ ነገር የለም። ሰፊ የልጆችን እያንዳንዱ ግንባታዎችም ሲካሄዱ፣ የመኖሪያ መንደሮች ሲመሰረቱ፣ ትምህርት ቤቶች ሲቋቋሙ ልጆችን ታሳቢ ያደረገ ከመማር ማስተማሩ ጎን ለጎን ወይም ባልተናነሰ መልኩ የልጆችን ማንነት ሊገነባ የሚችል መሆኑ ታስቦበት የመጫወቻ አካባቢዎች በበቂ ሁኔታ የሚዘጋጁበትና የእነሱን አካላዊና አእምሯዊ ብቃት ሊያዳብሩ የሚችሉ ምቹ ሁኔታዎችን መፍጠር ይኖርብናል። ያ ከሆነላቸው ችግሩን መቅረፍ እንችላለን ማለት ነው።